የተከበራችሁ እና ተወዳጁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እንግዲህ የፍትህ ስርዓቱ ወዴት እየሄደ ነው በሚል ፖለቲካዊ ውሳኔ ተሰጥቷቸው ከሰሞኑ የተለቀቁት ከዘር ማጥፋት ወንጀል ጋር በቀጥታ ግንኙነት አላቸው ተብለው በቁጥጥር ስር የዋሉትና የጦር ወንጀል በመፈጸምና በማስፈጸም በኩል በጣም ከፍ ያለ ወንጀል ሰርተዋል በሚል ታስረው የቆዩት እነ ጃዋር መሐመድና እነ ስብሃት ነጋ እና ባይወልዱና ሌሎችም ጅግ በጣም በሚገርም ሁኔታ ታሳስ 29 ቀን 2014 ዓመተ ምህረት በለተገና በመህረት ተፈቷል ነው የተባለው። የነዚህ አካላት መፈታት ደግሞ ብዙ ተቃውሞ ያስነሳነው የሚገኘው በአጠቃላይ ሂደቱ በተመለከተ ሐሳብ አስተያየታቸው እንዲሰጡ አራት እንግዶችን በቀጥታ ስልክ መስመራችን አስገብተን በክፍል አንድ ውይይት አድርገናል። አሁን ክፍል ሁለት ደግሞ ይቀጥላል። በአጠቃላይ ወደ ክፍል ሁለት ስንገባ ይህ ከሽብር ቡድን ውስጥ አብረው በቀጥታ ተሳታፊና በበላይነት ሆኖ እየመሩ ያሉ አካላትን መልቀቅ መፍታት ማለት በኢትዮጵያ በተለይም ደግሞ በአማራ ህዝብ ላይ እንደ መሳለቅ ነው የሚቆጠረው የሚል ነገሮችም ተነስተዋል። ይህ ከድርድር ጋር ተያይዞ የሚነሱ ነገሮች ከነሱ ጋር አይደለም የምንደራደረው ከአሸባሪ ጋር አይደለም የሚል ነገሮችም ሲነሳ ነበር። በመንግስት ደረጃ አትርፈናልም ይባላል። ባለህበት ጽና ብለን ወታደሩን እንዲቆም ማድረጋችን እንዳተረፍነ ነው የሚገልጽ። በሌላ በኩል ደግሞ አሁን ለቅሶና ጩኸቶቹ እንደቀጠሉ ነው ያሉት። በሰሜን ጎንደር ማይጠምሪና ጠለምት መስመር አዳርቃ አካባቢ እየተፈጸመ ያለው ግፍ ሰዎችን በገደል እስከ መስደድ ድረስ ስልክ አነጋገራችሁ ብለው፣ በሌላ በኩል በራያ አላማጣ ባላና ዋጃ መስመርም ደግሞ ያለው ነገር በጣም አሳዛኝ በሆነ መንገድ እየቀጠለ ነው እና አሁንም ለጦርነት ድግስ በደንብ እየተዘጋጁ መሆናቸውና ከፍተኛ ኃይል እያስጠጉ መሆናቸውን አንዳንድ ቦታዎችም እስከ 9 መድፍ ወደ ወልቃይት መስመር መተኮሳቸውንም ያሳዩ ይወጡ ነው መረጃውና ከዚህ አኳያ እንዲያው መምህር ደመወዝ ምን ማለት ይቻላል? እንደ መጨረሻ መልእክትም በዚሁ አጋጣሚ ማስተላለፍ ይቻላል ደስ ይለኛል። አመሰግናለሁ አባይ። እኔ እንግዲህ በግሌ እውነት ለመናገር ከመንግስት የሚሰጡ መግለጫዎችን ለማመን በጣም አስቸጋሪ ነው። ከአሁን በፊት በተደጋጋሚ የተሰጡት መረጃዎች ውሸት ሆነው ነው የተገኙት። ህዝቡን አሳሳች፣ ህዝቡን የናቁ፣ በተለይም የአማራን ህዝብ እና የአፋርን ህዝብ የናቁ መግለጫዎች ነው ያገኘኋቸው። ንቀት ብቻ ሳይሆን እንደው ለራሳቸውም በውሸት ለሚያሱት አካላት ራሳቸው ክብር በማይሰጥ ሁኔታ በግላቸው ውሸት ሲዋሹ ስለነበረ እኔ ከዚህ በኋላ የመንግስት መግለጫዎች ለማመን ይቸገራለሁ። ስለዚህ ድርድር የሚደረገውም ንግግር የሚደረገውም ከኔ ጋ ነው የሚለውን እኔ በግሌ ለማመን ይቸገራለሁ። በዚህ ድርድር ውስጥ አሸባሪው ትህነግ አይካተትም ልል አልችልም፣ ማንንም ማመን ስለማይቻል ማለት ነው። ከዚህ አንጻር ካየ ነው እንግዲህ አንተም ስታነሳ እንደነበረው አሁንም ቢሆን የአማራ ህዝብ በችግር ውስጥ ነው ያለው፣ ወረራ ውስጥ ነው ያለው፣ የወረራ ስጋት ነው ያለው። አንዳንድ ቦታዎችም ላይ ጥቃቶች እየተሰነዘሩ ነው። ነጻ ያልወጡ የአማራ ግዛቶች አሉ፣ አሁንም ድረስ ወረዳዎች አሉ፣ አካባቢዎች አሉ። አሁንም ቢሆን ጥቃቶችን ለመሰንዘር ዝግጅቶችን እያደረጉ እንደሆነ፣ ወጣቶቻቸውን እያዘጋጁ እንደሆነ፣ ከበቂ በላይ ወታደራዊ ዝግጅቶችን እያደረጉ እንደሆነ በተለያየ መልኩ በሚያወጧቸው መረጃዎች እናያለን፣ ቪዲዮዎች እናያለን። እኔ በጣም ብዙ ቪዲዮዎችን ነው የማየው። የነሱን ቪዲዮዎች ይህን ነው የሚያረጋግጡት። መሪዎቹም፣ የፖለቲካ መሪዎቹም፣ ወታደራዊ መሪዎቹም፣ ሌሎች በዝቅተኛ ደረጃ ያሉ አመራሮችም የሚቀሰቅሱት ይህን ነው። በውጭ የሚኖሩ ደጋፊዎቻቸው የሚቀሰቅሱት ይህን ነው። ወደፊት ምን ማድረግ እንደፈለጉ በግልጽ እየተናገሩ ነው የሚገኙት። እኛ ግን በዛ ልክ እየተዘጋጀን ነው የሚል እምነት የለኝም። ወረራውን ለመመከትም የሚመጣው ድርድር ላይ ቢሆን በበቂ ሁኔታ የአማራ ተወካይ ነን የሚሉ ፖለቲከኞች ሊሆኑ መንግስት በበቂ ሁኔታ ዝግጅት እያደረጉ ነው የሚል እምነት የለኝም። እኔ በዚህ ድርድር ውስጥ በዚህ ውይይት ውስጥ ተነግም ሆን ኦነግ ሸኔም ሌላም ጠላት የሚባል ኃይል በተደራዳሪነት ሲቀመጥ እኔ በግሌ ገርመኝም ከመንግስት ምን የምጠብቀው ነገር ስለሌለ ማለት ነው። በተከታታይ የሚያረጋግጠን ነገር ስለሆነ ብዙ የሚደንቅ አይደለም። እነዚህ አሸባሪዎች በተደራዳሪነት ሊመጡ
ብዙም ሊገርም አይደለም። እኔ እንደውም ዝግጅት እያደረጉ ያልሆኑ የአማራ ጥቅም ላይ ይሰራ እንደሚሉ የፖለቲካ ድርጅቶችን የክልል መንግስት የአፋር መንግስትንም ጨምሮ ተገቢ ዝግጅት እንዲያደርጉ ነው ምክር መለገስ የምፈልገው። ህዝቡም እንደ ህዝብ በማንም ላይ እምነት ሳይጥል የራሱን ዝግጅት ራሱን ለመመከት እስካሁን ከደረሰበት ውርደት ተምሮ ከበቂ በላይ ጠላቶቹ ያስተማሩት ይመስለኛል። እስካሁን የደረሰው ግፍ አንገት ማስደፋት ከበቂ በላይ ነው። ይህን ተረድቶ የራሱን ዝግጅት ማድረግ አለበት ብዬ ነው የማምነው። ይህን የማያደርግ ከሆነ እንግዲህ የራሱ ምርጫ ይሆናል ማለት ነው። እኔ እንግዲህ በተደጋጋሚ የምለው ነገር ነው፣ ከዚህ በኋላ የአማራ ህዝብ በባርነት እንኳን እንዲኖር ማንም አይፈቅድለትም። የአማራ ህዝብ የሚባል ነበር የሚል በታሪክ ተጽፎ ነው የሚያልፈው። በዚህ ሁሉም ኃላፊነት ሊሆን ይችላል ማለት ነው። በዚህ ጥቁር ታሪክ ለዚህ ታሪክ ተባሳ ሁላችንም ኃላፊነቱን እንወስዳለን የሚል እምነት ነው ያለን። በበቂ ሁኔታ ተዘጋጅተን ራሳችን የምንመክት ከሆነ ጥቅማችን የምናስከብር ከሆነ ደግሞ ይህን መጥፎ አጋጣሚ ወደ መልካም የመቀየር እድሉ አለን። በየቦታው አጀንዳዎች አሉ። አጀንዳ አድርገን ልናስይዝባቸው ልናስተባብር የምንችልበት ህዝቡም አንድ ሆኖ ራሱን ሊመክትበት የሚችል ብዙ አጀንዳዎች እጃችን ላይ አሉ ብዬ ነው የማስበው። በየሜዳው በየሸንተረሩ ብዙ አጀንዳዎች አሉ። ይህ ጦርነት ይወረራ መጥፎ ቢሆንም ይህን ወደ መልካም ለመቀየር ግን እንደ ጥሩ አጋጣሚ መውሰድ የሚቻል ከሆነ ጥሩ አጋጣሚ አድርጌ ወስደዋለሁ። ይህን መጠቀምና ያለመጠቀም የእኛ ኃላፊነት ይሆናል ብዬ የሚያስበው በዚህ መልኩ ነው የማየው። አባይ መልካም መምህር ደመወዝ ካሳ በጣም እናመሰግናለን። አሁን ለመጨረሻ ሀሳብ አስተያየታችሁን እየሰጣችሁ ነው የምትገኙት። ወደ አስናቀ መንገሻ ላቅና፣ አስናቀ መንገሻ ምናልባት ይሄ ከድርድር ከምን ጋር ተያይዞ እየተነሱ ያሉትን ጉዳዮችንም አጠር አድርገህ ገልጸህ እስኪ የመፍትሄ አቅጣጫ የምትለውን ነገር ጠቁመን። አመሰግናለሁ አባይ። ያው እንግዲህ ምን መሰለህ፣ ቅድም ወንድሜ ደመወዝ ያነሳው አንድ ንግግር አለ። እሱ ምንድነው በህገ መንግስቱ አንቀጽ 28 ላይ ምናልባትም የጦር ወንጀል የሚተዳደሩ በጦር ወንጀል ውስጥ ያሉ ወንጀሎች በይርጋ የማይታለፉ ወንጀሎች ናቸው። እንዲሁም ደግሞ እነ አቶ በቀለ ገርባና በእነ መሀመድ በኩል በተለይም ደግሞ ቋንቋን ዘርና ሃይማኖትን መሰረት ያደረገ ቅስቀሳ ሲክር ሩዋንዳ ውስጥ ሲደረግ እንደነበረው አንድን ህዝብ በቋንቋ በማንነትና በሃይማኖት ነጥሎ የሚቀሰቀሱ ወንጀሎች ነበሩ። ጠቅላይ ሚኒስትሩ የሚል ዛሬ የተፈቱ ሰዎች እነዚህ በዚህ ደረጃ ውስጥ ያሉ ወንጀለኞች ነው የፈታው። ይህ የኢትዮጵያን ህዝብ እንደመናቅ ይቆጠራል። በተለይም ደግሞ አማራ ህዝብ ላይ ያነጣጠረ የመኖር ህልውናውን የሚገድብ ወንጀለኞች ነው የተለቀቁት። አሁን በዚህ እየተወያየንበት ባለንበት በዚህ ሰዓት ውስጥ በተለይም ዛሬ በዋጃ በአለማጣ ከፍተኛ የሆነ የሰብአዊ መብት ጥሰት ሲደርስ አምሽቷል ማለት ነው። ንጹሐን የተለይም የአማራ ማንነት ያላቸው ወንድሞቻችን እናትና አባቶቻችን ሲገደሉ አምሽተዋል። እዛ አካባቢ ያለው ማህበረሰብ ወደ ራያ ቆቦ እየተፈናቀለ ነው ያመሸው። ጦርነቱ በዚህ በኩል ውስጥ ኦልሞስት ተጀምሮ ገና ያመሸው ማለት ነው። እንግዲህ እንደ ህዝብ በተለይም በአማራ ህዝብ ላይ ጦርነቱ እንግዲህ ጥላት የመጣበት መንገድ አማራ ነርስት ለቦ ወደዚህ ሲመለስ እየተናገሩ ነው የሄዱት። ለህዝባችን እየነገሩት የሄዱት ነገር አለ። ምናልባትም ወደኋላ አፈርኩ ተብለን ነው። አሁን መንግስት መጥቶ ይህንን ከተማ ተቆጣጠር ይላችኋል፣ መጥቶ ይነግራችኋል፣ እኛ ግን እስከዚህ እስከጣሉ ሰባት ድረስ ተመልተን እንመጣለን እንድ የመሳሰሉ በተለይም በትግራይ ወራሪ ኃይል ላይ ኃይሎች እየተናገሩ አንዳንድ ችግሮች አሉ። ይህ የሚያሳየው አሁንም ሁለቱ አካላት እየተናበቡ የሚሰሩት አማራ ህዝብ ዳግም እንዳይነሳ በኢኮኖሚያዊም በሰብአዊ መብቱም በሁሉም በኩል የደቀቀ ህዝብ እንዲኖረን ታቅደው እየተነሰራ ያለ ነው። እኔ መፍትሄው ምንድን ነው? በተለይም ማለት መፍትሄው ምንድን ነው? ምናልባትም እንግዲህ ይህንን ጦርነት ከተጀመረ ጊዜ ጀምሮ በተለይ የአማራ ህዝባዊ ኃይል ፋኖ፣ ምንሻና ልዩ ኃይሉ አሁንም አማራ መዳኛው መጨረሻ የሚሆነው ክንዱ ነው። በቂ ዝግጅት የማድረጊያ ጊዜ አለን። በየትኛውም አካል ላይ
በፌደራል መንግስት ይሁን በክልሉ መንግስት ምንም አይነት ማስተማመኛ የሌለ መሆኑን ተገንዝቦ የአማራ ህዝብ በቂ ዝግጅት ሊያደርግ ይገባል። ያፋረዝም ወንድሞች ያፋረው ወንድሞቻችንም በዚህ ልክ ዝግጅት አድርገው ይሄን ወራሪ ኃይል ዳግም የምንመክትበት መንገድ ፍቅር መሰላልበት ወታደራዊ ስልጠና እንዳዝብ ነው ማለት የትግራይ ወራሪ ኃይል ከአዛውንት እስከ ምናምን እስከ የእምነት አባት መጥቶ ነው የወረረን። ሶ በዛ ልክ ወረራው የህዝባዊ ማዕበል ያለው ወረራ ነው። የሂውማን ወይም ሂውማን ወይም የሚባል የጦርነት ስታይል ተከትሎ ነው መጥተው የወረሩን፣ የዘረፉን፣ ያፈናቅሉን፣ የደፈር ነው የተገደል ነው ማለት ነው። ሶ ይሄ ከመፈሰሙ በፊት እንደ ህዝብ በትክክል ቆም ብለን አስበን አሁንም መደራጀት መነሳት አለብን እንደ ህዝብ ማለት ነው። በየትኛውም አካል ላይ እንግዲህ የህልውናዬን የሚያረጋግጥልኝ ማንም ሰው የለም ብሎ የሚያምን ህዝብ የራሱን የመከላከል ተፈጥሯዊ መብቱን የሚጠቀምበት የመጨረሻው ተባሁን ላይ ያለው የአማራ ህዝብ ራሱን በራሱ የህልውና ትግሉን የሚቋጭበት የመጨረሻው ምዕራፍ ላይ ይገኛል። ይሄንን አይዘር እንደ ህዝብ ተነስተን ማንታችንና ታሪካችን የህልውናችን ማስጠበቅ ወይም ደግሞ እንደ ኩርድ ህዝብ ነበረ የአማራ ህዝብ የሚባል ነበር የሚባል በታሪክ ማዕቀፍ ውስጥ የሚጻፍ ታሪክ ጥለን ማለፍ ሁለቱም ምርጫ የማድረግ የኛ ጉዳይ ይሆናል ማለት ነው። ስለዚህ መፍትሄ ያለው ራሳችን። መልካም አስናቀ መንገሻ፣ በጣም እናመሰግናለን። እንግዲህ የመፍትሄ አቅጣጫዎችንም ጭምር የገልጻችሁልናል። ወደ ተስፋዬ ታሪኩ ልምጣና አጠር አድርገህ ተስፋዬ ታሪኩ መቀጠል ትችላለህ። እኔ አሁን እንደው ለራሳችን ወገናችን ማስተላለፍ የሚፈልገው ምንድን ነው፣ ባላንጣዎቻችን በዚህ ልክ የናቁን፣ በዚህ ልክ የሚያዋርዱን፣ እንደፈለገ የሚሰነጩብን በእኛ ድክመት ነው፣ አንድ ባለመሆናችን ነው። እኔ እየረገፈ ባለ ወገናችን ስም በየቦታው አሁን ፋኖ አለ። የጎንደር ፋኖ ደም እየገበረ ነው። የወሎ ፋኖ ደም እየገበረ ነው። የሸዋ ፋኖ ደም እየገበረ ነው። የጎጃም ፋኖ ደም እየገበረ ነው። በምንፈልገው ልክ ግን ውጤታማ እየሆን አይደለም። ውጤታማ ላለመሆናችን ትልቁ ምክንያት ደግሞ አንድ ባለመሆናችን። አንድ ብንሆን መጀመሪያውንም ጠላቶቻችን አይጠፍሩንም። በእኛ ጣታቸውን ከመቀሰራቸው በፊት ሁለት ሶስት ጊዜ ቆም ብለው ያስቡ ነበር። አቅማቸውንም ያውቁ ነበር። አይሞክሩትም ነበረ። ስለዚህ የትኛውም ቦታ ያለው ወንጀለኛ የራሱ ጉዳይ ነው። ሰፈርን መደበቂያ ሊያደርግ መፍቀድ የለም። አማራ ህዝብ ስም ተደራጅቶ ወንጀል የሚፈጽም ካለ እሱ ለኛ አይጠቅምም። ጤነኞች፣ እውነተኞች አማራ ልጆች ግን ከጎጥና ከሰፈር አስተሳሰብ ወጥተን ጥላቶቻችን በቀደዱልን ቦይ እንደ ውሃ ከመፍሰስ ተላቀን ጊዜ ሳንሰጥ ጀግንነቱ አላነሰንም፣ ወንድነቱ አላነሰንም፣ ተኳሽነትም አላነሰንም። ከኛ ማንም የሚበልጥ የለም። በሱ ምድር ላይ እውነት ለመናገር በተግባርም የታየና እየተፈተነ ያለ ስለሆነ ያጣነው መደማመጥን ነው። ያጣነው አንድ መሆንን ነው። ያጣነው መተባበርና መከባበርን ነው። ያጣነው ጀግኖቻችንን ማክበር፣ ጀግኖቻችንን መደገፍ፣ ጀግኖቻችን ከፍ ከፍ ማድረግ፣ ለነሱ የሚሰጡን ተገቢውን ክብር መስጠት፣ ለሚሰጡን መመሪያ ራሳችንን ማስገዛት አለመቻል። ስለዚህ እኔ በእግዚአብሔር ስም ለወገኔ በሙሉ ለአማራ በተለይ ጥሪ የማደርገው እንደ አማራኛም እንደ ሰው ተከብረን ወጥተን ለመግባት አያስቀና ያቶቻችን በደማቸው ያቆዩት ሀገር ምሉና ተጠብቆ እንድትቀጥል ከተፈለገ አንድ ነው። በቅርቡ አንድ ልዩ ፕሮግራም አስበናል። ከሁሉም አካባቢ የመጡ የአማራ ልጆች ተሰባስበው መክረው ዘክረው አንድ ትልቅ ነገር ይወለዳል የሚል ተስፋ አለን። ወደ አንድ እንድንመጣ የግል ፍላጎት የግል ምኞትን ክፍ አድርገን ትተን እየረገፈ ላለ ወገናችን ድረስለት ለማለት ነው። አባይ አንተ ከየትኛውም ነገር የጸዳ ስለወቅ እስር ቤትም ስለማወቅ ዛሬም አማራ በተጠቃበት ሁሉ የምትደርስ ስለሆነ ራስህን ጎድተ ማንም ተገቢውን ድጋፍ ሳያደርግልህ እያንዳንዳችን እንኳ በሀሳብ እንኳ ሳንረዳ ከፍተኛ ጥረት እያደረግ ስለሆነ በእውነት እግዚአብሔር ይስጥልን ያቆይልን። አመሰግናለሁ። በጣም አመሰግናለሁ ተስፋዬ ታሪኩ። እግዚአብሔር ይስጥልን።
መልካም ወደ መጨረሻው ሐሳብ ይሄ መልካም መሐመድ አራጌ አሁን ሐሳብህን መከተል ትችላለህ በተለይ ምን ይደረግ የሚለውን ሐሳብህን አጠራርገነት ገልጸልን ነው የመጨረሻ እንት ላይ ነው ደርሰን ያለ ነው ምንድነው መደረግ ያለበት እኔ አሁን መደረግ አለበት ብዬ ማስበው ምንድነው አማራው ራስን ያደረጀ ነው በቃ ባጭሩ መንግስቱም የለም መንግስቱ ፍራውን ከተወና አማራን ለማጥፋት መጀመሪያም ህዋትና ኦነግ ፍቅሪያቸውን ሲያወጡ አማራ እንዴት አድርገን ማጥፋት አለብን ብሎ ቅር ሲያወጡ ይህን ህገ መንግስት የሚባል ነገር አብጅተው አማራን በተጠናና በታቀደ መልኩ ለማጥፋት ተነስተዋል። ስለዚህ እነዚህ ሁለቱ ድርጅቶች ለአማራ ጤና ሰላም ስለማይሰጡ አሁንም የፈቱት የቅዳቸው አካል ስለሆነ ነው። ሌላ ነገር የለውም። ሶስት አመት አንድ መንግስት ባለበት ሀገር ሶስት አመት አማራው ሲጠቃ የት ነበሩ? ይህን በሆነበት ሁኔታ እኛ ያለን እጅልና እግል መንግስቱ ሳይሆን የምንጠብቀው በክንዲያችን መብታችንን ማስከበር አለብን ነው። ይህ በአዴን የሚባለው የአማራ ብልጽግና የሚባለው ከሆነ እሱም ሽባ የሆነ ድርጅት ነው። ለአማራ ውክልና ሊኖረውም አይችልም አይኖረውምም። ከአሁን በኋላ መንግስትኛ የለንም የሚለውን ነገር መውሰድ ያለብን ራሳችን እንዴት አድርገን መከላከል አለብን የሚል ነው። አሁን ከአሁን በኋላ እኔ በግሌ መንግስት የለም ብዬ ወስኛለሁ። በራሴ በኩል መንግስት ከአሁን በኋላ መንግስትነቱን እኔ ዘንድ የለም። በቃ መንግስት በቃ ነው ይበቃል። በቃ ከአሁን በኋላ ሌባም የሚያደርገው መግደል ነው፣ ሽፍታም የሚያደርገው መግደል ነው፣ መንግስትም መግደል ነው። ገሎናል፣ እስከገደለን ድረስ እናመሰግነዋለን። ወታደሮቻችንን መከላከያ ወንድም እህቶቻችንን አስገድሏል። አማራን አፋርን አስጨፍጭፏል። አሁን አቢሌ የተለቀቀው ኦሮሞን ስላስጨፈጨፈ ነው አቢሌ ያልተለቀቀው። ስለዚህ እነዚህ ሰዎች ምንድን ነው የሚፈጥሩት? ፖለቲከኛ የሀገርን ህዝብ የሀገርን ገንዘብ ይረዘብዛል፣ ይበላል፣ ይቦቀቡጣል። መከላከያና ህዝብ ደግሞ ያልቃል። ስለዚህ እናመሰግናቸዋለን። ለውም ግድ ናቸው። ፈጣሪ ደግሞ እድሜያቸውን ያሳቅር። ግፋቢል ሶስት የሚቆየው ከዛ በላይ ሌላ ነገር የለውም። ዲያስፖራ ገንዘብን ያዝ። አገሪቱ ፈርሳ ስትፈራ ናችሁ። ለዛሬው ገንዘባችሁን ያዙ። አተባክኑ እባካችሁ ልንፈልጋለሁ። ኖሞር የሚባለው ይሄ መንግስት ነው። እባካችሁ ልነግራችሁ እፈልጋለሁ። ስለዚህ ዘላለማዊ ውርደት እናንተን ለጠላቶቻችን ስኬትና ብልጽግና ለመላው አማራ ለአፋር ለተጨቆነ ሁሉ። መልካም መሐመድ አራጌ በጣም እናመሰግናለን። በአጠቃላይ እንደዚህ አታድርጉ። ምክንያቱም እኔ በማምነው አሁን ባለው ሁኔታ የጠባቂነት መንፈስ መውጣት መቻል አለብን። መንግስት እንዲህ ያረግልናል የሚለውን አስተሳሰባችን በሙሉ እንድናነሳ ነው ያደረገን። ሲያርዱና ሲያስጨፈጭፉን የነበሩ ገዳዮችን ለቋል። ስለዚህ ይሄ ደግሞ የጋራ አቅዳና አላማ እንዳላቸው አመላካች ነው። በዚህ መልኩ አሜኔታ ሰጥተን እንዲህ አርጉ ተከተሉ እንዲበሉ ለማለት ምንችልበት ሁኔታ አይደለንም ያለ ነው። በእኔ በኩል የኔ ጌታ ይሄን ነው የሚመስለው የሚል መልእክትን አስተላልፋል። በቀጥታ ማለት ነው ያው ራሳቸውን ውሳኔም እየወሰኑ እንዲሄዱ ቆምለው እያስተዋሉ እንዲሰሩ የሚመክር ሀሳብ ነው። ለዲያስፖራዎችም ለሌሎችም ወገኖችም የግል ጌታህን አጋርተሃል። በጣም እናመሰግናለን ወንድሜ። እኔም ከልብ አመሰግናለሁ። የምጨምረው ነገር ቢኖረኝ ምንድን ነው ህዝቡ አሁን የሚዘናጋበት ጉዳይ አይደለም። በቃ የሚዘናጋበት ጉዳይ አብቅቶለታል። እኛ ሀገሪቱ በማንም ትሰራ በባንዲያ ልፈርስ ተሞክራለች። በሀገር በቆራጥ ልጆች ሀገር ተገንብታለች። እነዚህ የሌባ ልጆች ደግሞ ዛሬ ተነስተው ኢትዮጵያ ትፍረስ፣ ኢትዮጵያ ትውደም እያሉ የረከሱ ልጆች አሉ። እንደገና ኢትዮጵያ ትቅደም፣ ኢትዮጵያ እንትን ትበል እያሉ ደግሞ ህዝብን የሚያመኙ ሌቦች አሉ። እነዚህ ሁለት ሌቦች ለሀገሪቱ የሚያወጡት ውጤት የለም። መጀመሪያም ሲያበጁ አማራን እንዴት አድርገን ማጥፋት አለብን ብለው ስለሆነ አሁን ኦፊኮና የዚህ የኦነግ አመራሮችና የህወሀት አመራሮች መለቀቅ ፊቱንም የመሰረቱት ህጉ ለእነሱ በሚያመች መልኩ የቀረጹት ህግ ስለሆነ ያን የጠየቀው ያንን ተግባራዊ እያደረጉት። ስለዚህ እኛ አሁን ያለን እድል ምንድን ነው? እንደማይወክሉ ማወቅ አለብን። ወታደር አልቆ ለወታደር ያልተቆረቆረ መንግስት ሊባል አይችልም። ወታደር አልቆ በሲኖትራት ተጨፍጭፎ ይሄ ሁሉ ስቃይ ወታደር ላይ አልፎ ለወታደሮቹ መብት የማይቆረቆር መንግስት፣ አቅም እያለው የማይቆረቆር መንግስት ሊባል አይችልም። እንደገና ደግሞ ፌዴራል ፖሊስ ተብለው የተለያየ ነገር አመራር ተደርገው በሆነ ጋር 70 ሺህ ብር 80 ሺህ ብር እየተቀበሉ እየተደራደሩ ወታደሮቻቸውን የሚያስገድሉ ያለበት ሀገር እቺ የረከሰ አመራር ያለበት ሀገር ከዙሪታቶች ተብላለች፣ ተረግማለች። ስለዚህ በወለጋ በኩል ነው እንደዚህ አይነት ነገሮችን
የሚስተዋሉት ማለት ነው። በተለይ ወለጋ አካባቢ እንደዚህ አይነት ነገር ያደርጋሉ ታውቁ። 70 ሺህ ብር ከአማራር ተቀብሎ 70 ሺህ ብር ከሆነ ጎጅ ጋር ከነሱ ጋር ከሸኔ አማራሮች ጋር 70 ሺህ ብር ተቀብሎ እንዴት አድርጎ እነሱ ጋር ተስማምቶ ነው የተቀመጠው? ቀን በተራራ ታያስገባቸው ያለ ያለው እኮ መቶ አለቃ የተባለው ሰውዬ ነው እኮ። እንዲህ አድርገው እየሸጡ ያሉት እነማን ናቸው? እነዚህ የኦሮሚያ ብልጽግና ተብለው በኦሮ በኮታ የተመደቡ የኦነግ ሰራተኞች ናቸው። ስለዚህ እኛ ፌዴራል ፖሊሶቹ ስለምን ይሞታሉ? ልዩ ኃይሉ ስለምን ይሞታል? ካቢኔና ፖለቲከኞች የሀገርን ህዝብ የሀገርን ገንዘብ ሙልጭ አድርገው በልተው የሀገርን ገንዘብ በልተው የተማሩት የሀገር ዕዳ ያለባቸው እንጂ እኛ የእነሱ ዕዳ ተሸካሚ ልንሆን አንችልም። የሞትን እኛ የተቃጠለብን የተዘረፍን የወደም ከብቶቻችን እህላችን ዘመዶቻችን የተቃጠሉ ቤታችን የወደመብን ዘመዶቻችን ያለቁብን የእሳት የበላቸው እኛ ተቀምጠን እኛ አላህ ይፍረደን ብለን በተቀመጥንበት እነሱ ምረናቸዋል። ይቅር እንደዛ ከሆነ እሱ ይማራቸው። እንደዛ ከሆነ ደግሞ እኛ ደግሞ የማይቀለው የሰውን የተበደለን እንዳ የተበደለን እንዳ የማይቀለው አላህ አለን። ስለዚህ እኛ ከመንግስቱ ድሮም የምንጠብቀው የለንም። ከዝንጀሮ ቆንጆ ማንን ትመርጫለሽ? ስለዚህ ግም ለግም አብረሃ ግም ነው። ከመንግስቱ የምንጠብቀው ቁም ነገር ሊኖር አይገባም። ስለዚህ በጣም እናመሰግናለን መሀመድ አራጌ። በጣም በርካታ የሆኑ ወገኖቻችን ቁጣቸውን እየገለጹን ያሉት መሀመድ አራጌ አንዱ ነው። በአጠቃላይ ስሜቱ ያው የተቆጣ መሆኑን የሚያሳይ ነገር ነው ያለው። መንግስት የሄደበት ሂደት በጣም አሳዛኝም አሳፋሪም ነው። እንግዲህ ከአሸባሪ ጋር አንደራደርም፣ አንነካካም፣ አንገናኝም የሚል ነገሮች ሲነሱ ነበር። ነገር ግን ከዛ በተቃራኒ ደግሞ አሁን በሽብር ቡድኑ ቁንጮ የተባሉትን ሰዎች መልቀቅ ማለት በጣም የሚያሳዝን ውሳኔ ነው። ስለዚህ ይሄ ደግሞ ሌላ ዓላማና ፍላጎት እንዳለው በግልጽ ተረድተንበታል የሚል አይነት አንድምታ ያለው መልእክት ነው ያስተላለፈው መሀመድ አድራጌ። በጣም እናመሰግናለን። ስለ ጊዜያችሁና ስለሰጣችሁን ሰፋ ያለ ሀሳብ አስተያየት በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። ሁላችሁንም አመሰግናለሁ። እኛም እናመሰግናለን። በርታ፣ በሳምር ጎንትራት ዘግል ያደርጋለን። በርታ፣ እናመሰግናለን። ሰላም። እሺ።